የኢትዮጵያ መንግስትና የትግራይ አማጽያን የቀጥታ ግንኙነት እንደነበራቸው የአፍሪካ ህብረት በሁለቱ ተፋላሚ ወገኖች መካከል የነበሩትን ግንኙነቶችን አስመልክቶ ለመጀመሪያ ጊዜ ማረጋገጫ በሰጠበት ጋዜጣዊ መግለጫ አስታውቋል በአጃንስ ፍራንስ ፕሬስ የተጠናቀረውን ዘገባ ቆንጅት ታየ ታቀርበዋለች የኢትዮጵያ መንግስትና አማጽያኑ የነበሩበትን ከፍተኛ ግጭት ያስታወሰው የአጃንስ ፍራንስ ፕሬስ ዘገባ ከቅርብ ሳምንታት ወዲህ ግን ሁለቱም ወገኖች ለ21 ወራት የዘለቀውን ጦርነት ለማስቆም የሚያግዝ ድርድር ሊደረግ እንደሚችል ሲገልጹ መቆየታቸውን አትቷል ይሁንና ኢትዮጵያ ማንኛውም አይነት ድርድር በአፍሪካ ህብረት እንዲመራ ስትል ግፊት ስታደርግ አማጽያኑ በበኩላቸው በሰላም ጥረቱ ንቁ ተሳትፎ በነበራቸው የኬንያው ፕሬዚደንት ኡሩ ኬንያታ ሁለቱን ወገኖች እንዲያደራድሩ ይፈልጋሉ እስካሁን የተደረሰበትን ለህብረቱ የሰላምና የጸጥታ ምክር ቤት ያስረዱት የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉስ ባሳንጆ ግጭቱን ለማስቆም የታለመውን ዲፕሎማሲያዊ ጥረት ሲመሩ መቆየታቸው ይታወሳል ይህ በዚህ እንዳለ ሐምሌ 27214 ዓ ም በተጻፈና ምክር ቤቱ ትናንት ሐሙስ በድረገጹ ላይ ይፋ ባደረገው መግለጫ በኢትዮጵያ መንግስትና በሕዝባዊ ወያነ ሐርነት ትግራይ ህወሀት መካከል ተፈጸመ ላለው የቀጥታ ግንኙነት የህብረቱን ከፍተኛ ተወካይ አወድሷቸዋል የህብረቱ የሰላምና የጸጥታ ምክር ቤት መግለጫ በጠቅላይ ሚኒስትር አብይ አህመድ መንግስትና በህወሀት መካከል ቀጥታ ግንኙነት መደረጉን በይፋ ያረጋገጠ የመጀመሪያ መረጃ ነው የአጃንስ ፍራንስ ፕሬስ ዘገባ አያይዞም የድርጅቱ መሪ ዶክተር ደብረጽዮን ገብረ ሚካኤል ውይይቱ ከመጀመሩ አስቀድሞ በክልሉ የመሰረታዊ አገልግሎቶች አቅርቦት መጀመር አለበት ማለታቸውን ዘገባው አስታውሷል የአፍሪካ ህብረት ምክር ቤት በተጨማሪም ተፋላሚዎቹ ወገኖች ከምንም በላይ የኢትዮጵያንና የህዝቦቿን ጥቅም በማስቀደም ሁሉን አቀፍ የፖለቲካ ውይይትን የጋራ መግባባት ለመፍጠር እንደ ብቸኛው አዋጪ መንገድ መቀበል አለባቸው ሲል ጥሪ አቅርበዋል በኢትዮጵያ ላለው ሁኔታ በኦባሳንጆ መሪነት የተያዘውን ጥረት በድርድር የሚደረስ ዘላቂ መፍትሄ ለማምጣት ብቸኛው አዋጪና ውጤታማ መንገድ በመሆኑ በአፍሪካ ህብረት ለሚመራው የሽምግልና ሂደት የሚሰጡትን ድጋፍ ከፍ እንዲያደርጉ ሲል አለም አቀፍ አጋሮቹን አሳስበዋል